በያላችሁበት ከሁድን በኢቢኤስ ጋር የማረቅ ቆይታ እንዲኖራችሁ እንመኛለን። በፋሽን ሰዓታችን ዛሬ ይዘንላችሁ የመጣ ነው ጂንሶች ናቸው። ጂንሶቹን ብሊች በማድረግ ወይም በማንጣት የተለየ ዲዛይን እንዲሰጡ በማድረግ የምትሰራ ወጣት ናት። ብዙ ዲዛይን ታረጋለች፣ ግን ዛሬ በእኛ በሁድን በኢቢኤስ ምታቀርብልን ጂንስ እንዴት አሳምረን መልበስ እንችላለን የሚለውን ለማየት ነው። እንኳን ደህና መጣሽ ሳራ። እንኳን ደህና ቆያችኝ ሳራ። ዲዛይን ኤስ በዓለም ላይ አሁን ጂንስ እንደ ትሬንድ ነው ወይም የወቅቱ በየአመቱ የሚመጡ ፋሽኖች በየወሩ የሚመጡ ፋሽኖች አሉ። የዚህ ወቅት ፋሽን ነው እየተባለ ነው ጂንስ። እሱን አማክለሽ ነው የሰራሽው ወይስ እንዴት ነው? ብዙ ነገር ያማከለ ነው፣ ግን ያው ኖርማሊ ጂንስን ስንመርጠው የሁል ጊዜ የሚደረግ ነገር ሆኖ ግን ልዩነት የሌለ ለየት ያለ ነገር የላቸውም ብለን አስበን ነው መጀመሪያ ላይ ስንጀምር የጀመር ነው። አሁን ያደረኩት ኢቭን የመጀመሪያ የሰራሁት ጂንስ ነው ይሄኛው። ከዚህ በኋላ አመት ከምናምን ይሆናል። ሶ ያኔን የጀመር ነው። ከዛ ፊት የተለያዩ ነገሮች ላይ ነበር ምንሰራው፣ የተለያዩ ጨርቆች ላይ። ከዛ በኋላ ሰቡም እየወደደው ሲመጣ ምን ሲል ከዛ በኋላ ነው የቀጠለው። ለምን ጠየኩሽ፣ ሰሞኑን እያየሁኝ ነበረ አውሮፓ ላይ ያሉ ፋሽኖች ብሎ ካወጧቸው ውስጥ በጣም ተመሳሳይ ይዘት ያለው ጂንስን በማንጣት ያለ ፋሽን አሁን እንደ አዲስ በጣም በብዙ ዋጋ እየተሸጠ ነው። እና ሜቢ ከነዛ ጋርም ታዋጅዋለሽ፣ ወቅቱን ትጠብቂያለሽ ወይ ብዬ ነው ከኛ ሀገር ባሻገር ከሱ ጋር እንኳን አጋጣሚ ሆኖ ከእኔ ከንትን ካልኩት በኋላ ነው ያየሁት። ሜቢ አይንሽ ውስጥ ገብቶም ሳታስቢው ኦልሬዲ የሚቀር ነገር ሊሆንም ይችላል፣ ግን አስቤው እኔ የሰራሁት እንድበልሽ እና ብቻ የራሳቸው እንትኖች አሉ። ይሄኛው ሸንተረር የሚባል ኮሌክሽን ነው ይሄኛው። ያው ብዙ እንዴት ነው ልንገርሽ፣ እኛ አሁን ሆድ ከወለድን በኋላ የሚወጣ ሸንተረር ነው። በቃ እሱንም ይጨምራል፣ እሷንም ትጨምራለች። ያው የውሃንም በቃ ሁሉ ነገር ቀጥ ያለ ነገር ሳይሆን የተለያዩ እንዴት ነው የሚባለው ስብጥሮች አሉት እና ያው ሁሌ ሁሉ ነገር አንድ መስመር ላይ ሳይሆን የተለያዩ ነገሮች፣ የተለያዩ ሚስቴኮች፣ የተለያዩ እንትኖች፣ የተለያዩ ውበቶችን ይሰጣሉ በሚለው የተነሳ ነው። እንደምታያቸው የተለያዩ መስመሮች ናቸው፣ አንድ ቀጥ ያለ ፓተርን የላቸውም ሁሉም እና ያው ውበት ነው ነው ውበት ነው ሁሉም አይነት ህይወታችን ለሚመጣ ነገር ሸንተረር ሁሉ ውበት ነው። ውበት ነው ጠባሳው ምንም ሁሉም ውበት ነው። ሁሉንም ተቀብለሽ ሁሉም የራሱ ውበት የተለያየ ስለሆነ ሁሉንም አንድ ላይ እንዲያማክል ተደርጎ የተሰሩ ናቸው። እንግዲህ አይ ጥሩ ሀሳብ ያለው ይመስላል። እስኪ ልብሶቹ እያየን ደግሞ በየመሀል እንጫወት። ይሄም ጨርቅነቱ ጂንስ ነው። ጂንስ ነው ይሄኛው። ብሪቲሽ ኤምባሲ ላይ አንደኛው የቀረቡት ልብስ ይሄኛው ነው። ወይል እንደምታየው ነው እንግዲህ ለኢቭኒንግ ዌር ላይ ሊሆን ይችላል። ቀለል እንዲል የምትጠቀሚ አሁን እንደ ስካርፍ ጂንስ ማድረግ ከባድ ይመስለኛል ታስበው፣ ምክንያቱም ጠንካራ ነው የጂንስ ጨርቅ። አዎ ስካርፍ እንኳን የሀገራችንን የእጅ ስራ በተሰራ እንትን ላይ እንጂ ጫፉ ላይ ያሉት ጠቅላላ ጂንሱ ነው። ከላይም ያለው ጂንስ ነው። ስትፈልግ ሌላ ጊዜ ላይ የላይኛውን ትታው ብቻውን ቀሚሱን ከቲሸርት ጋርም ሆነ ከምን ጋር በራሷ ምርጫ ቀይራ መልበስ ትችላለች ማለት ነው። ስትፈልጊ ቢሮ ላይ፣ ስትፈልጊ ብራንች ላይ፣ ስትፈልጊ ቀን ላይ፣ ስትፈልጊ ብቻ የፈለግሽ ቦታ ላይ ማድረግ ትችያለሽ። አንቺ ብቻ ነው የሚጠበቅ አክሴሰራይዝ ማድረግ። ዋናውን እንሰጥሻለሁ እንደን መጫወት የምትችዩ እራስሽ ነሽ ላው ላይ ማለት ነው። አሁን እንግዲህ እነዚህ እንደምታያቸው ሌላኛው አንቺ ከለበሽው ጋር ኦልሞስት አንድ አይነት የሆኑ ናቸው፣ ተመሳሳይ ናቸው። ከጂንስም አልፎ አንገቷ ላይ ያደረገችው አንገት ሀብል ከቆዳ ነው የሚሰራው፣ ግን እነሱ ከመጀመሪያ ጀምሮ አዲስ ቆዳን አይደለም የምንጠቀመው፣ አፕሳይክል ነው የምናደርገው። ቆዳ ነው ግን ቆዳ ነው፣ ከሀገራችን የተሰራ ቆዳ ነው ሁላ እና ያው ከተረፉ ነገሮች ላይ ነው የሚሰሩት። አካባቢን ከቆሻሻ የመጠበቅ ያክል ነው። ትራፊዎች ናቸው። ከሌላ ቆዳ የምትሰራ ጓደኛ አለችኝ፣ ከእሷ ነው የሚመጡት እነዚህ። እዛ እንግዲህ እንደምታያቸው ውበት አለው አብሮ ሲደረግ በጣም አንድ ላይ። በምንድን ነው የምታቀልሚያቸው ወይም ብሊች የምታደርግ የሚለው ማወቅ ፈለግኩኝ። በጣም ያምራል። በደንብ ስርዓቱን ጠብቆ ነው ብሊች የተደረገው። ወል እንግዲህ ቤታችን እንግዲህ ሁላችንም
كمن نعجنو بركينانو كبركينانو كن يا ياندان راتشو مسمروش بس نسرات تتعط فو من تبلو ميسارو تاسرو من بلو من بلو ميسارو نعجروش ياو تلك رجيم بروسس علىو بانك زي ما تونا نعجروش عارلو مسامن تات من فجوش لالو من تات بس كده هلو نعجر بروسسس كلك رزم يالك زياتي نوستارو بفيت زيلين على يجنس سوري أو كل ما أكلم ببركي ناس الموكل يعني فلك شو بوت هاجينا كنا يكدوا جنسهم لو بقولوا بلتو يكدوا لنا نزيج منهم شاركون يوم أساسا هي مبلغ نجار على يوم من تعرف جبت عليه لم دينو سر بيت عشان عند زاس هون يا إني أمس نجمره سامبل يارد رجل نوم نجمره وديو عيد لما بنجمره أو نجمره من هالجزيفة جبت عليه كنا توم وديو كجلا ترجع شو تجعلش وديو هوس تومي قبات أنت اللي نور بيتال كن كاكو ينو يا تشاركوا لي تفاي تشلان تشراش تكدادو ليلا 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 ايش مويا مي تكمو لزينو مويا تنيام هون انزي دمو يونيسكس يمن سراچ يونيسكس مال لا سيتم لو وندم كومنت ادرغو يا بزو غزي جاكيتوچن سيتم وندم لا ادرغاچو ميچلو يا نيام كوندماچن كانجو وسدان نادرغاچو ميچلاچو ينورالو انزي دمو اندنياو لا سيتم لو وندم يهونالو بلن اسبن يسراناچو سراچ ناچو يامنالو كوندو ناچو كولوم غا مدرغ مي كلهم قام الدرج يتشلال المسلش ندي لميه وسو يا افريكا چرقوچ نزي يا افريكا هاجر اهو افريكا چرق ميبالوت ني مسلال سينكاو جنس مهونو ميتاوقو بمند نمي ليو نزي ولتو ميلايوت هي ود ماسلقق نو اسرش اكو ود ماقلم سايون ود ماسلقق نو نزاغياوچو داي ميبالوت دمو ود ماقلم ميهدوس ناتشو ليونتاچو اسو نو ود نيجاتيف ياغاو ود بوزيتيف مچامرنا مكنس معناتنا ይሄኛው እንደስ አንድ አይነት ናቸው ከነዛኛዎቹ ጋር ግን ያው እንደምታዩ በከለር ይለያያሉ ይሄም ጂንስ ነው ግራጫ ጂንስ ነው ግራጫ እንዲሆን አርገሽ ነው ወይስ ራሱ ግራጫ ጂንስ ነው ሲመጣ ጂንሱ ይሄኛው ከለሩ ነው እኛ ማስለቀቁ ላይ ብቻ ነው እንሰራው ከለሩ አለ ይሄኛው ስትገዙ ሰዎች ቢፈልጉ ሳሁን ለምሳሌ ጂንስ በጃምሱት መልክ ማሰራት ቢፈልግ ካለ አሁን ፋሽን ሆኖ አልጉርድ ቀሚስ ሆኖ ተቀደው ወይ ሙሉ ቀሚሶች ጂንስ እንደፈለግሽ አርገሽ ጊዜው ስለማያልፍበት የጂንስ ጨርቅ እንደፈለገ መለበስ ይችላል አንቺን መተው በዚህ መንገድ ስሬል ማለት ይችላል ብዙ ጊዜ 90% ነው ያከል ሬዲ ቱ ዌር ወይንም ኦሬዲ ተዘጋጅቶ የቀረቡ ልብሶችን ነው እናቀርበው እሺ ግን ከዛው እጪ እንዳስፈልግነቱ ታይቶ ኦር እንደ ካስተመሩ ፍላጎት ካስተም አርገን እንሰራቸው ይኖራሉ ግን ራሳቸው መተው ይሄን ነው የምፈልገው ብለው ከመጡ በኋላ በኦሬዲ በመናቀርብላቸው ጂንሶች እንሰራላቸው እንችላለን በዚህ ጂንስ ብለው መምጣት የማይችሉበት ያው የግብአት አቀራረቡ ያው ሁሉ ጊዜም እንደፈለግሽው ላታገኝ ስለምትችይ ኦሬዲ ስቶክ ላይ ያሉትን መጠቀም ትችያለሽ ማለት ነው ዲዛይኑን ሰጣውሽ ግን ዲዛይኑን ነገር መስራት ትችያለሽ ያው እኛ ሜራሳችንን መጨመራችን አይቀርም ያው ሙሉ በሙሉ ሙሉ በሙሉ ለንጠቀም አንችልም ያው አሁን ይሄ ኮሌክሽን ወይ መቅደስ ያረጋችሁ ወይ አንደኛው ሞዴል ያረጋችሁ ቢባል ከዚህ ኮሌክሽን ውጪ መስራት አትችይ ሌሎች አዲስ ነገር እንዲለብስ አደርጋላችሁ ምን ነገር ያው ሁሉም አንድ አይነት ቢለብስ ፖይንትለስ ነው አትሊስት እንዴት ነው የምትቀናኝበት ነገር ቢኖር ደስ ይላል ይሄ እኔ ላይ ይሄ ያለው አንቺ ላይ ይሄ የለውም ምናምን ተባብለሽ ምትናገሪበት ነገር ሲኖር
እንግዲህ አንደኛው ቦርሳችን ነው። ቦርሳ በጣም ያምራል። ሙሉ የተለያየ ጨርቅ ነው። በእኛ እንትን ውስጥ አሁን በእኛ ስራ ውስጥ በተቻለና ቅም የሚወርቅ ጨርቅ እንዳይኖር እንፈልጋለን። ከአካባቢ እንክብካቤም ከጨርቅ ብግነትም ከተራረፈን የተሰራው ከሙሉም ከተራረፈን የተሰራው ቆዳውንም ጨምሮ ማለት ነው። የምትይዝበትንም ቆዳ ጨምሮ ሁሉም የሁላችንም ትርፍ ነው። ይሄ እኔን መክተት ብቻ ነው የሚቀረው ይከተኝ ይሆናል አይ አይታወቅ መስቲ ሰው ራሴ በከስፋቱ የተነሳ እንደው ትልቅ ነው በስማም ጂንስ ስለሆነ በቃ መቼማ መቼ ትጣሎ ልትይቻለሽ አመሰግናለን ሳራ ዲዛይን ቆንጆ በጣም አመሰግናለሁ ኮሌክሽኑ በተለይ ለወቅቱ ለወቅቱ ብርድ ስትይ ሞቀሻል ሞቀኝ ስትይ ይበርድሻል ሁሉንም ያፈራል እና ረጅም አመት ማትጥዩ ልብስ መገኘቱ ጥሩ ነው እንግዲህ ያገር ምርት ይሉታል እንዴ ነው እኔም እንደዚህ ሞቅ ብሎኛል ዛሬ በደንብ እንትኔን ያማከለ እኔ ሰውነት ያማከለ ነገር ተዘጋጅተሽ ነው የመጣሽው እንግዲህ በጣም አመሰግናለሁ ሳራ እንግዳችን ስለነበርሽ በርቺ በጣም አመሰግናለሁ እሺ እንቀጥላለን በድጋሚ መልካም ጊዜ We'll be right back.